سلام دينا يستلن ودي تملكاتو تشاتشن يلاتو مرجاو تشيزن لاتشو كاربنان بكربيا مارستا زينا با ايتوبيا قال هيوت بيتا كريستيان يدبو مراب قطنا يدوك دونا كبابيو تاداقيات بيهو تشبرت يمسرتا يمسغانا بالتا كبرة كاوج با دالاسي مجمري وامت مقاويت بيتا كريستيان يودمون ياملكو سفرا مالسالت غنبا مهونو ناستا وقج ود تملكاتو تشاتشن كنانتا غاراب ريمو قويو انيس اجيري دالمو ديهم كملاو يستوديو بالموش غار بغاراب مهونو عبراتشون قويو با ايتوبيا قالة هيوت بيتا كريستيان يدبو مراب قطنا يدوغدونا اكبابيو تاداقي اتبعو تشبرت يمسرتا يمسغانا بالتا كبرة በጋሞ በድግዶና አካባቢው ታዳጊ አጥቢያ ቤተ ክርስቲያን አተብረት ጥቅምት 14 2017 ዓመተ ምህረት የደቡብ ምዕራብ ቀጠና ጠቅላላ ጉባኤና የዱታ ወረዳ የመንግስት ተወካዮች የአካባቢው ህዝብና የቤተ ክርስቲያን አባላት በተገኙበት በታላቅ ድምቀት የምስረታ በዓሉን አክብሯል። ቤተ ክርስቲያኒቱ እንድትመሰረት ባለፉት 75 ዓመታት አባቶችና እናቶች በከፈሉት ታላቅ መስዋዕትነት መሆኑን በስፍራው የተገኙ በወንጌል ምክንያት ሞት ተፈርዶባቸው ያመለጡት አባባ ተስፋ ቶሊና አባባ ጳውሎስ ዛቶና ሌሎችም የእምነት አባቶች ተናግረዋል። አቶ አብርሃም አንጅሎና የደቡብ ምዕራብ ቀጠና ሰብሳቢ አቶ መንግስቱ ቦሼ የእንኳን ደስ አላችሁ መልእክታቸውን አስተላልፈዋል። የእግዚአብሔርን ቃል በደቡብ ምዕራብ ቀጠና ምክትል ዋና ጸሐፊ መጋቢ እንድሪያስ ላሌ ከሁለተኛ ዜና ምዕራፍ 14 ቁጥር 16 ያለውን ክፍል እግዚአብሔርን ፈልጉ በሚል ሐሳብ ያቀረበ ሲሆን በዝማሬ ዘማሪ ጳውሎስ ካባቶ ቀርቧል። بإيطوبيا قال هيوت بيتا كريستيان عدي سببانا أكبابيو كتانا يسيتو تشاغل قلوت كفل كابيلي غرهام إيفانجليس تاسوسيشن غار بمتبابن يوانجيل سرجت سلطانات سدى بالدرباتشن رومان كليل اندامي كتلو تاكار بوالج مرها قبرون بازالو تياش جمارو تيادي سببانا أكبابيو كتانا يسيتو تشاغل قلوت سراس فزامي እህት ብሩክ ቴራጎና የገጠናው ዋና አስተባባሪ የሮማን ወርቅ እንድሪያስ ናቸው። የስልጠናው ዓላማ ሴቶች በአዲስ አበባና አካባቢው ቀጠና ዙሪያ ላይ በሚገኙ ስፍራዎች ላይ የታላቁ ተልእኮ ዓላማ አውቀውና ተረድተው ለሌሎች መስበክ እንዲችሉም ለማስተዳደግ ነው። መርሃ ግብሩ ለሁለተኛ ጊዜ የተዘጋጀ ሲሆን የተከናወነው በኢትዮጵያ ቃልዩት ቤተ ክርስቲያን ዋናው ጽፈት ቤት ቅጥር ግቢ ነው። ከግሬት ኮሚሽን የመጡ አሰልጣኞች ስልጠናውን ሰጥተው ለስርጭቱ አጋዥ ሆኑ ቁሳቁሶችን ማበርክተዋል። በስልጠናው ተሳታፊ የሆኑ አካላት ለዝግጅት ክፍላችን የነበራቸውን ቆይታም ተናግረዋል። የአዲስ አበባና አካባቢው ቀጠና በአመት ውስጥ ብዙ ቅዶች አሉት። ካሉት ቅዶች መካከል አንዱ ወንጌል ስርጭት ነው። ወንጌልን ለማሰራጨት ደግሞ ከስርጭቱ በፊት አስቀድመን ሰዎችን በውቀት ቢውልድ ማድረግ ስላለብን እንደሱ አይነት ዝግጅቶች ነበርንና ዛሬ ጥቅምት 16 ቀን 2017 ላይ ነን ያለነው በወንጌል ስርጭት ዙሪያ እህቶችን ወይም እናቶችን አሰባስበን ስልጠና እየወሰድን ያለነው። የስልጠናው ዋና ዓላማ ምንድነው? ብዙ ጊዜ በልማድ ወንጌል እናሰራጫለን የምንናገረው ነገር አለ። ከዓላማ አንጻር ስንመለከት የዚህ የኛ አገልግሎት ዋናው ታላቁ ተልእኮን መፈጸም ነው። ታላቁን ተልእኮ ለመፈጸም ደግሞ ወንጌል እናሰራጫለን። ወንጌል በመናሰራጭበት ጊዜ በውቀት በግንዛቤ የእግዚአብሔር ቃል ሙላት የጸሎት ህይወት እኛ ጋር ያለ ማንነት ኖሩን በመስክር ያው መስክርነት ስለሆነ ስራው የመስክር ህይወት ይዘን ለመመስከር መውጣት ያስለሚያስፈልግ በዛ የታገዘ እንዲሆን ዛሬ ከቢልግራም አሶሲየሽን ጋር በጋራ በመሆን ተዘጋጀ ስልጠና ላይ ነው የምንገኘው። ይሄን ስልጠና እንግዲህ ወደ 200 እናቶች ከአዲስ አበባና አካባቢው ቀጠና ተዋል ትምርቱን እየወሰድን ያለ ነው። ይሄን ስልጠና ከወሰዱ በኋላ በጋራ ደግሞ በአንድ ቀን በተመሳሳይ ጊዜ ሁሉም በየአካባቢው በህብረቱ አዲስ አበባ ቀጠና 9 ህብረቶች አሉት። ከዛ መካከል አራቱ ህብረት የሚገኘው አዲስ አበባ ላይ ነው። ሰሜን ምዕራብ አለ፣ ደቡብ ምዕራብ አለ፣ ሰሜን ምስራቅ አለ፣ ደቡብ ምስራቅ አለ፣ ደብረ ዘይት ህብረትም በአቅራቢያችን ይገኛል። ዛሬ የተዘጋጀውን ይሄን የ ቢሊግራም አሶሲየሽን የወንጌል ተልእኮ በጣም ደስ በሚል ሁኔታ ነው የተካፈልኩት። ለምን ከዚህ በፊት ወንጌል በመናገለግልበት ሰዓት የነበረውና ያሁኑ ስልጣና የተለያየ ነው። ከዚህ በፊት ስልጣና በሌላ ቦታ ወስጃለሁ። ውስጤን የነካውና በትክክል መሄድ የሚገባን አቅጣጫ በደንብ ነው ያየነው። አራት ነገሮችን ተምረናል።
ነዛ አራቱ ነገሮች ከአራቱ ነገሮች አንዱ እንኳን ቢጎድል ትክክለኛ የሆነ የወንጌል አገልግሎት እንደማናገለግል እና በጣም ነው ያስደነቀኝ። ይሄንን እድል ስላገኘው እግዚአብሔርን አመሰግናለሁ። ቀጥሎ ደግሞ የሴቶች አስተባባሪዎችን በጣም አመሰግናለሁ። ልዩ ጊዜ ነበር። ወንጌልን ትክክለኛ የሆነውን ወንጌል ይዞ ለማውጣት የእግዚአብሔር ቃል ሙላት እንደሚያስፈልግ፣ ጸሎት እንደሚያስፈልግ፣ የመንፈስ ቅዱስ ምሪት እንደሚያስፈልግ በሚገርም ሁኔታ እየሰነጠልን ነው። የእግዚአብሔርን ቃል በእውነት በእውቀት በጥበብ ይዘን ለማውጣት እግዚአብሔር እያስታጠቀን ነው። ደስ የሚል ጊዜ እያሳለፍን ነው። በጣም ደስ ይላል። ከዚህ ከአዲስ አበባና አካባቢው ከቀጠና በተሰጠነ እድል በወንጌል ስርጭትና ያው በጸሎት ዙሪያ ላይ ያለውን ተሳትፎ ለመሳተፍ ነው የመጣሁት እና ከመጣሁ በኋላ በጣም ደስ የሚል ትምህርት ነው እየወሰድን ያለ ነው። ምክንያቱም እኔ ያገኘሁትን የህይወት ተመክሮ ማለት ክርስቶስን ባገኘሁት ደህንነት ላይ አልፌ ደግሞ ለሌሎች ወንጌልን እንዴት ማሰራጨት እንዳለብኝ ከፊልጵስ ህይወት ታሪክ ላይ እንዳየነው ወንጌል እንዴት እንደደረሰውና ያንን የደረሰ እሱ ያገኘውን ህይወት እኛም ደግሞ እንዴት ቃሉ የቃሉ ሙላትና ቃሉ በቃሉ እንዴት መኖር እንዳለብንና የቃሉ ሙላት በህይወቴ መኖር እንዳለበት በተለይ ለወንጌል ስርጭት እንደሚጠቅመኝ በጸሎት ክርስቶስን የህይወቴ ማዕከል ማድረግ እንዳለብኝ ትልቅ ትምህርት ወስጃለሁኝ። ወደዚህ ደግሞ የመጣሁት አዲስ አበባና አካባቢው ቀጠና ባዘጋጀው በሴቶች ስልጠና በስርጭት ዙሪያ ለመሰልጠን ነው ወደዚህ የመጣሁት። ወደዚህ በመምጣቴ በጣም እድለኛ ነኝና እስከዛሬ ከሰለጠንኩ ስልጠና እዚህ ያገኘው ደግሞ ለኔ አዲስ ነው። ያው እግዚአብሔር ቃሉ ለኔ አዲስ ስለሆነ ለኔ አዲስ መልክ ደግሞ የእግዚአብሔርን ቃል ይዤ ለዚህ ለወንጌል ስርጭት እንድወጣ አድርጎኛል ማለት ነው። ብዙን ጊዜ ለወንጌል ስርጭት እንወጣለን። የእግዚአብሔር ቃል ሙላት ከሌለ ብዙ ሰዎችን ጎርተን ነው ምንመለሰው እና ይህንን በእግዚአብሔር ቃል ሙላት ስንወጣ ደግሞ ብዙ ትርፋማ እንሆናለን። ብዙ ሰዎችን መማረክ እንችላለን። በእግዚአብሔር ቃል ሙላት ስንወጣ ለብዙ ሰዎች የሚሆነው ምግብ ይዘን ነው የምንወጣው። በምሪት ስንወጣ ደግሞ እግዚአብሔር አይኖቻችን ስከፍት የብዙዎችን ህይወት መልሰን ነው የምንመለሰውና ባዶ አንሆንም። ስለዚህ በዚህ ስልጠና ብዙ በእግዚአብሔር ቃል ሙላት በመንፈስ ቅዱስ ምሪት እና እግዚአብሔርን በመፍራት በእግዚአብሔር ፊት የእውነተኛ የሆነውን ቃል ይዤ መውጣት እንዳለብኝ ተምሬያለሁ ማለት ነው። ለራሴ መጀመሪያ የተነሳው አንድ ሰው ወንጌልን ለማሰራጨት ከመውጣቱ በፊት የራሱ የህይወት ተሞክሮ የመስክር ህይወት ሊኖረው እንደሚገባ የሚል ሐሳብ አለው። ሌላ ምሪት እንደሚያስፈልግ የእግዚአብሔር ምሪት ለምናሰራጭበት ወይም ለምንወጣበት የወንጌል ስርጭት ከእግዚአብሔር ዘንድ የምንቀበለው ምሪት እንደሚያስፈልግ በመንፈስ ቅዱስ ኃይል ተሞልተን መውጣት እንዳለብን። በመጀመሪያ ያ ወንጌልን ለመስራት የሚወጣ ሰው በመንፈስ ቅዱስ ቁጥጥር ስር የሆነ ራሱን ለእግዚአብሔር ፈቃድ ለእግዚአብሔር ሐሳብ ያስገዛ መሆን አለበትና ዋና ዋና ነጥቦች የተነሱት የጸሎት ህይወት፣ የቃል ሙላት ህይወት፣ መንፈሳዊ ህይወት ያ ትልቁ ነገር ህብረት ያንን ይዛን ወደ መስክርነት ህይወት መውጣት እንደምንችል ይሄን ሐሳብ ያዘ ስልጣና እየወሰድን እንገኛለን። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ሀገር ዜናዎች እናልፋለን። በዳላስ የመጀመሪያዋ መጥምቃዊት ቤተክርስቲያን የወደመውን ያምልኮ ስፍራ መልሳ ልትገነባ መሆኑን አስታወቀች። እንደ ክርስቲያን ፖስት ዘገባ በዳላስ ቴክሳስ የምትገኘው የመጀመሪያው መጥምቃዊት ቤተክርስቲያን ባለፈው በዚህ ዓመት የመጀመሪያ በእሳት የወደመባትን ታሪካዊ አምልኮ አዳራሽ በብዙ መልኩ አሻሽላ ለመገንባት የዲዛይን ስራውን ማጠናቀቋን አስታውቃለች። ባፕቲስት ዳላስ የተባለችው የዚች ቤተክርስቲያን ዋና መጋቢ የሆኑት ዴቭ ሎቨርን በመደበኛው የእሁድ አምልኮ መርሃ ግብር ላይ ለምዕመናን እንደተናገሩት በጥንታዊነቷ ብዙ የሚነገርላት ይቺ ቤተክርስቲያን ከአምልኮ ስፍራ ነቷ ባሻገር እንደ ወንጌላውያን አማኞች ቅርስ የምትታይ በመሆኗ በአጭር ጊዜ ውስጥ የመልሶ ግንባታ ሂደቱ እንደሚጀምር አስታውቋል። ዋና መጋቢው በዕለተ እሁድ አምልኮ ላይ ለቤተ ክርስቲያኒቱ አባላት ባደረጉት ንግግር የኛ ግብ ዛሬ እግዚአብሔር እየሰራ ያለውን እግዚአብሔር ትናንትና ያደረገውን በማውራት እርሱን ማክበር ነው። የቤተ ክርስቲያናችንን የውጭ ግድግዳም ጨምሮ የግንባታ ውቅሩን እንደ በፊቱ ብቻ ሳይሆን ከዚያም በተሻለ ጥራት መልሰን እንደነበረው እንገነባለን። በዚህም የእምነት
አባቶቻችንን በቀደመው ዘመን ስለ ወንጌል የከፈሉትን ከፍተኛ ዋጋ እንዘክራለን ብለዋል። መጋቢው አያይዘውም ለዚህ በጎ ስራ ምእመናን ልባቸውን እንዲያነሳሱና የራሳቸውን አሻራ በማኖር የበኩላቸውን ድርሻ እንዲወጡ ጠይቀዋል። ውድ ተመልካቾቻችን ለለቱ ከያዝንላችሁ መረጃዎች ወደ መጨረሻው ስናልፍ በጃፓን በእንቅልፍ ወቅት የምናያቸውን ህልሞች እንደ ፊልም ዳግመን ለማየት የሚያስችል ቴክኖሎጂ ይፋ ሆነ። ባልደረባችን ሮማን ከሊል እንደሚከተለው ታቀርባለች። የጃፓን ተመራማሪዎች በእንቅልፍ ወቅት የሚከሰቱ ህልሞችን በመቅረጽ በፊልም መልክ የሚያጫውት መሳሪያ ይፋ አድርገዋል። ተመራማሪዎቹ አርቲፊሻል ኢንተለጀንስና የአምሮ ምስል መውሰድ የሚችሉ ቴክኖሎጂዎችን በመጠቀም ህልምን የሚመዘግብና በፊልም መልክ የሚያሳይ መሳሪያ መፍጠርም ችለዋል። ቴክኖሎጂው ከህልም ጋር ተያይዞ የሚከሰቱ የነርቭ እንቅስቃሴዎችን ለመመዝገብ MRI ማግኔቲክ ሪሶናንስ ኢማጅን እንደሚጠቀምም ተገልጿል። የፈጠራ የአንጎል እንቅስቃሴን በመጠቀም አንዳንድ የህልም ገጾችን የመግለጽ አቅም እንዳለው ነው የተነገረው። በቴክኖሎጂው ላይ በተደረገ ሙከራ ያለሙትን ህልም ይዘው ሳይቀር የመተንተን አቅሙ ከ70% በላይ ትክክል ሆኖ መገኘቱን ኒውስ 18 የተባለ ድረገጽ ዘግቧል። ቴክኖሎጂው የአእምሮ ጤናን ለማሻሻል የግለሰቦችን ስብዕና ለመተንተንና ከስነ ልቦና ጋር ተያያዥ በሽታዎችን ለመመርመር ጥቅም ላይ እንደሚውልም ተመላክቷል። መሳሪያው እውን መሆን የቻለው በኪዮቶ በሚገኘው ATR ኮምፒውቴሽናል ኒውሮሳይንስ ላብራቶሪ ውስጥ በተደረገ ጥናት መሆኑን ከኢትዮጵያ አርቲፊሻል ኢንተለጀንስ የተገኘ መረጃ ያመለክታል። ዘገባው የአዲስ ሪፖርተር ነው። ውድ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። ከእናንተ ጋር አብረናችሁ የቆየነው እኔ ጽጌሬዳ አለሙ እንዲሁም ከመላው የስቱዲዮ ባለሙያዎች ጋራ በጋራ በመሆን ነበር። ማንኛውም የዜና ጥቆማ እንዲሁም አስተያየት ካላችሁ ከስር በመተመለከቱት ስልክ ቁጥር ልትደውሉልን አለያም ልትጽፉልን ትችላላችሁ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።